የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ለ1443ኛው የኢድ አልፈጥር በዓል እንኳን አደረሳችሁ ሲሉ መልእክት አስተላልፈዋል። በኢትዮጵያ ውስጥ ያላችሁ ሙስሊሞችና ሙስሊማት እንደይሁም በዓለማት ያሉ ሙስሊሞችና ሙስሊማት እንኳን ለተከበረው ለኢድ አልፈጥር 1443ኛ በሰላም አደረሳችሁ። እንኳን በሰላም ያደረሰን። አልሐምዱሊላህ፣ አላህን እናመሰግናለን። የ1443ኛው የኢድ አልፈጥር በዓል ከዚህ በፊት ከነበሩ በዓሎች ለየት ያለ ነው ያሉት ተቀዳሚው ሙፍቲ፣ የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ በርካታ ወገኖቻችን ሀገር ቤት በመግባታቸው ደስተኞች ነን ብለዋል። የዘንድሮ የፊጥር በዓል ከስተዛሬው ጥቂት ለየት ያለ ተግባር አለው። አንደኛ የተከበሩ ጠቅላይ ሚኒስትራችን በውጭ ለሚገኙ ሰዎቻችን፣ ለወንድሞቻችን፣ ለእህቶቻችን ጥሪ አድርገዋል። ይሄ ተስተዛሬ ሁላ የተለየ ያደርገዋል። በአዲስ አበባ ከተማ የነበረው የረመዳን ጾምና የአፍጥር ስነ ስርዓት የተሳካ ነበር ያሉት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ይህ እንዲሆን ለጣሩ ለከተማ አስተዳደሩና ለጸጥታ ኃይሉ ምስጋና አቅርበዋል። ረመዳናችንን በአዲስ አበባ ከተማችን በሰላም በመመካከር በመተባበር ጨርሰናል። አልሐምዱሊላህ ረቢል ዓለሚን። ስለ ይህ መንግስታችንን ተላይ ስተታች እናመሰግናለን። በተለይም አዲስ አበባ መስተዳደርን ከፍ ያለ ምስጋና እናቀርባለን። እንዲሁ ጠባቂዎቻችን፣ ሰላም አክባሪዎቻችንን፣ የሰላም መሪዎቻችንን እናመሰግናቸዋለን። በሰላም መጨረሳችን ታላቅ ተግባር ነው ብለን ማስተላለፍ እንፈልጋለን። 1433ኛው የኢድ አልፈጥር በዓል ስናከብር በጾም ወቅት በአፍጥር ስነ ስርዓት የነበረው መረዳዳት በበዓሉም የተቸገሩ ወገኖቻችንና ምስኪኖችን በመደገፍ ሊደገም ይገባል ሲሉም ተናግሯል። በዓላችን የሰላም፣ የልማት፣ የመከባበር፣ የመተባበር፣ የመቀራረብ፣ የመረዳዳት እንዲሆንልን አላህ እንመኛለን፣ አላህን እንለምናለን። እንደይሁም ይሄ ረመዳናችን የመረዳጃ ረመዳን፣ የመተዛዘን ረመዳን እንደመሆኑ አሁንም በበዓሉ ጊዜ የሌላቸው ሰዎች፣ ሽማግሌዎች፣ ባልቴቶች፣ እመምተኞች እንደይሁም ደግሞ የሌላቸው ድሆች እንዳይከፉ በዛ በደስታ በፊጥር ቀን ያላቸው ለሌላቸው፣ ጎረቤት ለጎረቤቱ፣ ጓደኛ ለጓደኛው እንዲያግዝ እንዲረዳ ጥሪያችንን እናስተላልፋለን። ለኢትዮጵያ ሰላምና ልማት መስራት ይገባል ያሉት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ለዚህም በመተባበር ሁሉም ወደ ሰላም ሊመለስ ይገባል ሲሉ ጥሪ አቅርበዋል። እንተባበር፣ እንከባበር፣ እንተዛዘን እንላለን። ሌላው ወላጆችም ሆነ ወጣቶችም ሆኑ አስተማሪዎች፣ ተማሪዎች፣ መሪዎቻችንም ሆኑ የፖለቲካ ወንድሞቻችን፣ እህቶቻችን ወደ ሰላም እንዲመለሱ፣ ወደ ልማት እንዲመለሱ፣ በዓላችንን በሰላም እንድናከብር ተጫጫታ፣ ተጩኸት፣ ተቃውሞ ያገለልን እንድንሆን አደራ ማለት እፈልጋለሁ። አመሰግናለሁ።